آقف وعبر بحياة أغلى البشر ومن حياة النبي تزدان أبهى الصور حنين قلبي سرى والشوق حين جرى على قلوب الورى تهدي عظيم الاثر، الروح تهفو اليه، والخير قد جاء فيه، صلاة ربي عليه مضمونها والخبر، مضمونها والخبر مواقف وعبر بسم الله الرحمن الرحيم

ያቺ ሴትዮ አሮጊት ናት አይኗ አያይም ጠልሃ ሄዶ ያችን ሴትዮ ይጠይቃታል ለሊት ለሊት እየመጣ ይህ ሰውዬ ምንድን ነው የሚያደርገው አንቺ ጋር ቃለት ሃዛ ከሆነ ሰዓት ጊዜ ጀምሮ እየመጣ ያ የሆንን አደጋ ይጠብቅልኛል ይንከባከበኛል እያለ እያለች ተነግረው ነበረ ዑመር ብን ጣብ ረ ላ ለግላዊ ህይወት እንኳ ለግላዊ ተራ ሰዎች እንኳ እንዴት አድርጎ ሃጃቸውን እንደሚፈጽምላቸው መከራን እንደሚያጠፋላቸው ከጎናቸው እንደሚሆን አንዳንድ ጊዜም ዱቄት አምፅቶ እያቦካላቸው ሚያበላቸው አይነት ነገሮች በታሪኮች ውስጥ እንገነዘባለን ማለት ነው ነቢዩ ስለ ሰለም በህይወታቸው ያስተማሩ ይህንን ነበር ሰሓባዎችንም የሚያስተማሩት ይህን ነበር ሰሓባዎችም ደግሞ ተከትለው ሲያደርጉ የነበሩትን ይህን ነበር ማለት ነው ሸይክ ልእስላም ብን ለምሳሌ ብንመለከት ለሰው ልጆች ሓጃ የሚሮጡ ናቸው ሓታ ዑለማዎች ሰለፎችን እንኳ ብንመለከት ማለት ነው ማወቅ ያለብን ነገር ግን ሓጃን ከጥሩ ከመልካም ሰው እንጂ መጠበቅ የለብንም መሆን ያለበት ማለት ነው مكانتهم يا الله سبحانه وتعالى دستان فلقو يا الله سبحانه وتعالى فيت كجلو يم يا ما هون ألبت يا حاجان من من فلقو سو على لترى إن جيز سم بلو تواك تلا ما بلو سم فلقو لما وي مصلحة على مثاله هنا نقرتك من فلقو يمي فلسم حاجان يمي الله سو كنزعنا السوار اللهم حاجان لنتبك يمي كيبو مالتنا وي سلطان, سلطان فلقو ወይም ታዋቂነትን ፈልጉ ሰዎች በአሁኑ ሰዓት በሚያደርጉት ነገር ማለት ነው ለምሳሌ የሆኑ ቦታዎች ላይ የሆነ ጉዳት ደርሰዋል የሆነ ህዝቦች ላይ ተብሎ ሲዘገብ ሲወራ ወይ ደግሞ ስንሰማ ካሜራቸውን ተሸክሞ ምናቸውን ተሸክሞ ይሄዱና ይቀርጻሉ ለምን ለሚዲያ ለማስታወቅ ራሳቸውን ለማስታወቅ ሰውን ሰው አደጋ ስለደረሰበት ያንን አደጋ ቀርፈንለታል እንዲህ ጉዳት ደርሰውባቸው ነበር እንደዚህ የቲሞች ነበር አለበስ ናቸው እንደዚህ የተራቡ ወይ ደግሞ በጎርፍ አደጋ የደረሰባቸው ችግር ነበረ እና ከጎናቸው ቆምን ብለው ለሚዲያ ራሳቸውን ለማስታወቅ እና ወይ ደግሞ ሚዲያው በሚከፍላቸው ክፍያ ራሳቸውን ለማስተዳደር የሚሰሩ ሰዎች አሉ በዘመናችን ምናያቸው ማለት ነው እንግዲህ አንድ ሰው የሆነ ሓጃ ሲፈልግ ከሰው ላይ ከእንደዚህ አይነት ሰዎች መራቅ አለበት ራሱን ሚዲያ ላይ ፈ ማለትም ይቻል ይ አንዳንድ ጊዜ ሰዎች ተቸግረው እባካቸሁ እርዱን ይላሉ የሆነ ጉዳት ደርሶባቸውም ነው ዋቅያን ወይ ደግሞ በተጨባጭ ሁኔታ የምንመለከተው እነዛ ሰዎች እንግዲህ ፊታቸው ሰው ልጆች እናንተ ተቸገራችሁ ናችሁ እንዲባሉ አይፈልጉም ፊትን ማስመታት አይፈልጉም ነገር ግን እነዚህ ሰዎች ሚዲያ ላይ ያወጧችኋል ያዋርዷችኋል ማለት ይህ መሆን የለበትም ይብን ቢቸገሩ እንኳ ሰው ራሱን ተቸገርኩ ብሎ ሰው እንኳ ጣት እንዲቀስርበት አይፈልግም ስለዚህ ያኒ መስለሃ ሽሁራ የተለያዩ ነገራቶችን የሚፈልገውን ሰው ርቀን በትክክል በተጨባጭ ምንም በቃ መታወቅ የማይፈልግ ለአላ ስብንሁ ወተላ ብሎ ብቻ የሚያደርግ የሚረዳ ሰው ጋር ነው ይህንን ሓጃችን ልንሰጥ ልንጠይቅ የሚገባ ማለት ነው የነቢዩ ስ ሰለም ሲራ ብንመለከት በርካታ ነገራቶች ላይ ሙሉ እንመለከታለን ነቢዩ ስለ ላሁ ለ ሰለም ምን ያክል ለሰው ልጆች ደስታ ደስታ ውስጥ ሰው ልጆች እንዲደሰቱ ህይወታቸው ያማረ የሰመረ እንዲሆን የሚያደርጉት ነገር ነቢዩ ስለ ላሁ ሰለም በህይወታቸው ያስተምሩናል በታሪካቸው ይህንን እንማራለን ማለት ነው ነቢዩ ስለ ሰለም ለኢከሌ እንዲህ አድርገዋል ኢከሌ እንደዚህ ስላደረገለት ኢከሌ እንደዚህ አንዳንድ ሰዎች የሚያደርጉት ነገር በዘመናችን እየተበራከተ የመጣበት ስለሆነ ነው ከዚህ አይነት ጉዳይ መራቅ ያስፈልጋል እንደዚህ አይነት የሚያደርጉት ሰዎችንም ልንመከራቸው ይገባል ሰው ልጆችን ከረዱ በኋላ የአላህን ስብን ምንዳን የውም ልቅያማን የሚያገኙትን ምንዳ ነው እንጂ መከጀል ያለባቸው ማሰብ ያለባቸው የሰው ልጆች ማጨብጨብ ለእነሱ ማጨብጨብ ምንም ዋጋ የለውም ምንም አስፈላጊ አይደለም የሆነ ሰዓት ላይ የሆነ ሰዓት ላይ አዎ ማሻአላ እነሱ ጀግኖች ናቸው ጥሩ ነገር አድርገዋል መልካም ነገር አድርገዋል ብለው ሊል ይችላል ሊያሞግሳቸው ይችላል ኢላ ምናልባትም እንደዚያን ነገሮች የሚፈለግ ከሆነም ሰውን ማነሳሳት ከሆነ እንጂ ለምሳሌ መልካም ስራ የሚሰራ በሚዲያ የግድ አውጥቶ እንዲህ እያደረግኩ ነው እባካችሁ አሁንም እንዲህ እንድናደርግ እርዱኝ ከጎኔ ቁሙ ብሎ የሚል አይነት ነገር ካልሆነ በቀር ያ ከሆነ ምናልባትም የራሱ የሆነ አካሄድ አለው እና ያንን አካሄድ ተጠቅሞ ሰዎችን ማስተባበር እና ሰዎች የበለጠ ለነዛ ሰዎች ድጋፍን እንዲያበረክቱ ማድረግ ከሆነ ያን በዛ አይነት መልኩ መሄድ ይቻላል ማለት ነው ስለዚህ አሁን ያለው ጄኔሬሽን ወይ ደግሞ ትውልድ ጥሩ የሆነ አፍካር ይዞ ሰዎችን ሁልጊዜም ከሰዎች ጋር የጎን የሚቆም መሆን አለበት ማለት ነው እንጂ ሰዎች ላይ መነገጃ ሰውን ሁኔታን አይቶ ሰዎችን የሚነግድ መሆን የለበትም ማለት ነው በእርግጥ አልሐምዱሊላህ በወጣቶቻችን ውስጥ ኸይር ነገሮች እናያለን መልካም ነገራቶችን እንመለከታለን ከሰዎች ጎን የመቆም ሁኔታ ሰዎችን የመርዳት ሁኔታ በጣም ጥሩ ነገር ነው ይህን ሁሉ እንግዲህ ለአላህ ስብሓንሁ ወተላ የሚያደርጉ ከሆነ መልካም ነገር ነው ውድ ወንድሞች ውድ ተመልካቾቻችን እንግዲህ ነቢዩ ስለ የሰዎችን ሓጃ መፈጸም ላይ ልዩ የሆነ ትኩረትን ሰጥተው ሰዎችን ሓጃ ይፈጽሙ ነበረ በተለያዩ አይነት መልኩ ሰዎች ላይ ሰዎች ላይ በሚደርሰው ነገር ላይ ነቢዩ ስለ ላሁ ሀጃቸውን ይፈጽሙ ነበር ማለት ነው በዚህ አይነት መልኩ መሆን አለበት የእኛም ባህሪ ማለት ነው ለአላ ስብን ብለን የአላ ስብን ምንዳን በመከጀል በዚህ መልኩ መሆን አለበት አላ ስብን ይወፍቀን እንግዲህ በቀጣይ የምንመለከተው ነቢዩ ለ ላሁ ለ የነቢዩ ሲራን ያነበበሰው ሰው የሚያነብ ሰው በርካታ ነገራቶችን በህይወታቸው ያገኛል ለምሳሌ ከነቢዩ ላ ሰለም ህይወት ውስጥ ከምናገኛቸው ነገር ሁልቁል ወፋ የሚባሉ ነው ማሟላት ቃል የገቡትን ነገር መፈጸም የሚለው ጉዳይ በነቢዩ ስለ ላሁ ህይወት ውስጥ እናገኛለን ያኒ ለምሳሌ ነቢዩ ስለ የሆነ ጉዳይ ከሆነ ሰው ጋር ቃል ገብተው ያሉትን ወይ ደግሞ ማድረግ ያለባቸውን ነገር ያሟላሉ ያንን በተገቢው ሁኔታ ይፈጽማሉ ማለት ነው ይህንን ነገር ከታሪካቸው ውስጥ እንማራለን ወይ ደግሞ እናገኛለን ማለት ነው የተለያዩ ሀዲቶችን ብንቀራ የእርሳቸውን ለምሳሌ ሲራ ሁሉቃቸውን ስነምግባራቸውን ምግባራቸውን በተመለከተ ብናነብ ሉቅ ወፋን በተመለከተ ይሄ ቃል ማሟላት የሚለው ነገርን እናገኝባቸዋለን ነቢዩን ስ ሰለም በአሁኑ ሰዓት ምናልባትም ሰዎች ምን ሊሉ ይችላሉ የሆነ ጎሳ ውስጥ የሆነ ቃል ሟላ አለ ተብሎ በጣት የሚቆጠሩ ሰዎች ብቻ የሚባሉበት ሁኔታ አለ በርግጥ አሁንም በዚህ ትውልድ ውስጥ አለ ኸይር አለ ነገር ግን እየመነመነ መጥተዋል ይሄ ቃል መሙላት የሚለው ጉዳይ ያ መሆን የለበትም ሁልጊዜም እንግዲህ ቃላችን በቃላችን መገኘት አለብን ከሰዎች ጋር ከድርጅቶች ጋር ከህብረተሰብ ጋር ከተለያዩ ሁኔታዎች ጋር ቃል የምንገባውን ነገር ቃላችንን መፈጸም ማሟላት ይጠበቅብናል ማለት ነው ጉዳይን ቃል የሆንን ቃል መሙላት ያንን ነገር አለመርሳት የሚለው ጉዳይ ከነቢዩ ስ ላ ለም መልካም ባህርያቶች አንዱ ነው ወሊዛ ካነ ረሱሉ ላ ስለ ላ ሰለም ነቢዩ ስለ ላ ውስጥ ሁሉል ጊዜ የምናገኘው ነገር በርካታ ቦታዎች ላይ የክብር ቦታዎች ላይ ያን የቀቡትን ቃል መፈጸማቸው ነው ምሳሌ ከነሱ ከእርሳቸው እንወስታለን በህይወታቸው ማለት ነው ነቢዩ ስለ አላሁ ሰለም ሰይዱ ነበሩ ነገራቶችን ቃል መሙላት ላይ መሪ ነበሩ ነቢዩ صى الله عليه በአሁኑ ሰዓት ያሉት የተውልዶች ጀኔሬሽኖች የሚተጁበት ነገር ገልጸውልናል ይሄ ነገር መሆን እንዳሌለበት ማለት ነው ይሄ ጀኔሬሽን ይሄ ትውልድ ቃል መሙላት ላይ የገባውን ቃል መፈጸም እንዳለበት በርካታ አስተምሮቶችን ጥለውልን ሄደዋል ነቢዩ ስለ ላ ሰለም የተለያዩ አፍካሮች ገብተውበት ወጣቶቻችንን ለምሳሌ በተለያየ አይነት መልኩ የተለያዩ አይነት መምህራኖች ለምሳሌ ቃል የማይሙሉ መምህራኖች ማለት ነው ቃላቸውን የማይፈጽሙ መምህራኖች ውሸታም የሆኑ መምህራኖች ትውልዱን የሚያበላሹበት የሚቀርጹበት ሁኔታዎች ሊፈጠሩ ይችላሉ ለሀገራቸው እንዲሁም ደግሞ ለምሳሌ ለዲናቸው ሙሉ ማሟላት ያለባቸውን ነገር ሳያሟሉ ሲቀሩ ነገራቶችን እናስተነትናል እናያለን ማለት ነው ይሄ እንግዲህ ወደ ነቢዩ ስለ ላ ህይወት ታሪክ ግን ብንመጣ በርካታ ትምህርቶችን እናገኛለን ወጣቶቻችን የሚስተካከሉበት በርካታ አጋጣሚዎችን እናገኛለን ማለት ነው ነቢዩ ስለ ላሁ ወሰለም በህይወታቸው በነበሩ ዘመን ላይ ቃል የገቡትን ነገር ያንን ነገር ቃል ሳያሟሉ ወደኋላ አይሉም ነበር ነቢዩ ስለ ላሁ ወሰለም አንዲትን ነገር ቃል ገቡ ለሆነ ሰው ሊሆን ይችላል ለሆነ ህብረተሰብ ሊሆን ይችላል ለሆኑ ማህበር ሊሆን ይችላል ለሆኑ ነገራቶች ያንን ነገር ይሞሉታል ነቢዩ ስ ላ ስለም እንዴት ሰው ልጆች ቃል መሙላት እንዳለባቸውም ያስተምሩ ነበረ ነቢዩ ስለ ላሁ ለ ወሰለም የተለያዩ አይነት ሁኔታዎች ሲፈጠሩ ያንን ምሳሌ አጋጣሚዎችን ተጠቅመው ትምህርቶችን ይሰጡ ነበረ አላህ ስብሓንሁ ወተላ እርሳቸውን ይጠብቃቸዋል በተለያዩ አይነት ሁኔታ ነቢዩ ስለ አላሁ ሰው ልጆችን ያስተናግዳሉ የሰው ልጆችን ሓጃን ይፈጽማሉ አላ ስብሓነሁ ወተላ ነገራቶችን ሁሉ አግርቶላቸኋል ምክንያቱም ልባቸውንም ስለሚያውቅ አላ ስብንሁ ወተላ እኛም እንኳ ልባችን መልካም ሆኖ ከሆነ አላ ስን ተላ መልካም ነገርን ይሰጠናል ለሰው ልጆች ቃል የገባነውን ነገር ቃላችንን የምንፈጽም ከሆነ ከትንሹ ጋር ቃል የገባነውን ነገር ከጥልቁ ጋር ቃል የገባነውን ነገር ምንፈጽም ከሆነ ይሄን ነገር አላ ስብን ወተላ ከምንፈራው ከምንሰጋው ነገር ሁሉ ጠብቆን የምንከጅለውን የምንመኘውን ተስፋ የምናደርገውን ነገር እንድናገኝ አላ ስብን ወተላ ያደርግልናል ያገራልናል ማለት ነው ይዘን አላ ስብን ወተላ የወፍቀን የሰዎችን ሓጃ መፈጸም ላይ የሰዎችን ቃል የገባነውን ነገር ላይ ለምሳሌ ቃላቸውን መሙላት ላይ ሁላችንም ይህንን በህይወታችን እስካደረግን ድረስ አላ ስብን ተላ እንደሚረዳን ለአፍታም ልንጠረጥር አይገባም ሁልጊዜም የአላ ስብን ተላ ቃል በቦታው ነው ያለው እኛ መልካም እስከሆነ ድረስ አላ ስብን ተላ ለእኛም መልካም ያደርግልናል ይህንን ለአፍታም እንኳ ልንጠረጥር አይገባም ማለት ነው አላ ስብን ተላ ለር ነገሮች ሁሉ ይወፍቀን አላህ ቃል አክባሪ ቃል ሚሞሉ هزبوش الله سبحانه وتعالى يا بالوت نجر يميكم وميس أنو الله سبحانه وتعالى يا إن شاء الله بميك أترو برنامج دعمو الرئيس كاري ونتبوش عن إن شاء الله كوي تام من درجي هنا سكزاو درس بسلام كوي هذا وإلى لقاء آخر والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته مواقف وعبر بحياة أغلى البشر ومن حياة النبي تزدان أبهى الصور حنين قلبي سرى والشوق حين جرى على قلوب الورى عظيم الاثر، الروح تهفو اليه، والخير قد جاء فيه، صلاة ربي عليه، مضمونها والخبر، مضمونها والخبر مواقف وعبر